የአዲስ 1879 ቤተሰቦች ዝግጅታችንን ሰብስክራይብ ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቱ ከልብ እናመሰግናለን። ይህ የአዲስ 1879 የግርጌ ማስታወሻ ነው። ተዋናይቷ ጠለላ ከበደ ከምትሠራበት ከብሔራዊ ቲያትር ሥራ በመልቀቋ በርካታ ወሬዎች ተወሩባት። ጥበብን ጥላ ወደ ንግድ ሥራ ተሰማራች ተብሎ በጋዜጦች ተነገረባት። ተዋናይቷ ጠለላ ከበደ ግን ግልጽ ደብዳቤ በማለት በጸደይ መጽሔት ላይ የኢትዮጵያ ሕዝብ ይፍረደኝ ስትል መልእክቷን አሰፈረች። የጠለላ ከበደን ግልጽ ደብዳቤ እንዲህ እንመለከተዋለን። አብራችሁ ቆዩ። ከሥራ ንግድ በልጦባት ለቀቀች የሚሉ ስለ እኔም ለመረዳት ለፈለጉ ሁሉ ባጭሩ 19 ዓመታት በቲያትርና ሙዚቃ ዓለም ውስጥ ስኖር ተጀምሮ አለቀ ድረስ ከእውነት የሚርቁ ባለሥልጣኖች ሁሉ ሳይፈቅዱልኝ ሳንግባባ ኖሬያለሁ። በሙያቸውና በእውነተኛነታቸው ያጋጠሙኝ አስተዳዳሪዎች እጅግ በጣም ጥቂቶች ናቸው። በኢትዮጵያ ውስጥ ለውስጥ ሲሆን ከሊቅ እስከ ደቂቅ ሁሉም በአንክሮ በተስፋ በደስታ እንቅስቃሴ ሲያደርግ፣ እኛ በሙዚቃና ቲያትር ዓለም የተሰማራን ለድርሻ ዕድላችን ለውጥ ተሰለፍን። በአንድ ልብ በአንድ ድምፅ ተነሳስተን የነበረብንን ከባድ የጭቆና ኑሮ ነቅለን ለቲያትር ቤቱ አዲስ ሕይወት መሠረትን። እንነቅፈው እንጠላው የነበረውም የአክስት ያጎት ልጅ የወንድም መመራረጥ፣ የሀገር ልጅ የጎሳ መጠራቀም ጉዳይ ነበር። ካንጀትም ሆነ ካንገት በላይ የግድ ሲደጋገፉበት የኖሩ ብዙዎች አይተናል። ከዚህ ለመላቀቅ ባገኘነው ተአምር ተጠቀምን። እኔ ብቻ ሳልሆን ጠቅላላው ሠራተኛ ቢጠየቅ ደስ ይለኛል። ምርጫችን የቀዳማዊ ኃይለ ሥላሴ ሽልማት ድርጅት የሥነ ጽሑፍ ተሸላሚና በአፍሪካ የባህልና የታሪክ ጥናትና ምርምር የክቡር ፕሬዝዳንት ሴንጎር ጭምር የቅርብ ታዋቂ የሆኑትን አቶ ጸጋዬ ገብረ መድኅንን የምናውቃቸው በጽሑፋቸው እንደመሆኑ መጠን በአንድ ድምፅ መርጠን ምርጫችንን ለክቡር አቶ አሃዱ ሳቡሬ አቅርበን ንጉሥ ለነበሩት ለቀዳማዊ ኃይለ ሥላሴ አቅርበው በዋና ሥራ አስኪያጅነት አሹሟቸው በደስታ ተቀበልን። ሥራ ስንጀምር መላው የኢትዮጵያ ሕዝብ በተቀበለው በሃሁ ስለነበር በመሥሪያ ቤትም ሆነ ለደራሲው ጥቅም አጋጣሚ ሆነ። ግን እኛ ውስጥ ውስጡን ካሳለፍነው አስተዳደር የከፋ ጭቆና ተመሠረተብን። ለትዝብቱ ሁሉንም ሠራተኛ ማነጋገሩ ይበጃል። ለማስረጃም ያህል የአገር ልጅ በመባባል መሿሿም መቀጣጠር በይፋ ተጀምሯል። እኔ ከሥራ ስለ መባረሬ ብናገር ቅንጣት የምታህል ውሸት ሳልጨምርበት መሆኑን ቃል እየገባሁ ነውና ወገኖቼ ሁሉ እንዲረዱልኝ እወዳለሁ። በአገልግሎቱ በሀገር ውስጥ በአዲስ አበባና በክፍለ ሀገር በስክስታ፣ በዘፈን፣ ቲያትር፣ ዘመናዊ ውዝዋዜ በመጫወት ተፈላጊ ግዳጅ መፈጸሜ ግልጽ ሲሆን፣ በሩቅ ምሥራቅ ማለት ሞስኮና ቻይና፣ ሱዳን፣ ሁለት ጊዜ ኬንያ፣ ኡጋንዳ፣ ታንዛኒያ፣ ሜክሲኮና አልጀርስ በመሄድ የኢትዮጵያን መልክ ካስተዋወቁ ኢትዮጵያውያን የኪነ ጥበብ ሰዎች አንዷ በመሆን
ተሰልፍ ያለው ይህን ሥራ በልጅነት ዕድሜ ጀምሬ ዛሬ የሰባት ልጆች እናት ነኝ። በሕይወቴ ውሸት አልወድም። ውሸት ከብዙ ዘመድ ያጣላኛል። አሁንም ለዚህ የደረስኩት በዚሁ ሳቢያ ነው። እጅግ ከምጠላው የመጠጥ ንግድ የጣለኝ በመላው ኢትዮጵያ የደረሰው የኑሮ መወደድ ነው። ለዘለቄታ አለመሆኑንም ደጋግሜ ነገርኳችሁ ሁሉ ይመሰክራሉ፣ ወደፊትም ይታዘቡኛል በማለት ጠለላ ከበደ ግልጽ ደብዳቤዋን በጸደይ መጽሔት ላይ አሰፈረች። ደብዳቤዋ ሰፊ ነው። ሌላስ ምን አለች ካላችሁ፣ ዛሬ በሕይወት የሌለችው ኪነጠበኛዋ ጠለላ ከበደ ሥራዋን ተገፍታ ለቃ በነበረበት ወቅት በከተማው ውስጥ ጥበብን ረግጣ ሄደች እየተባለ ሲወራባት የሚያደንቋት ሁሉ ምነው ጠለላ እያሉ ሲናገሯት፣ በወቅቱ ተነባቢ በነበረው ጸደይ መጽሔት ላይ ግልጽ ደብዳቤ በማለት ያሰፈረችውን በክፍል ሁለት ዝግጅታችን አስገራሚውን ታሪክ ይዘን መጣለን። አብራችሁን ቆዩ። አዲስ 1879